ናችሁ ሰላም ናችሁ መዓዛ ነኝ ከባህሌ ቲዩብ ዛሬ በሌላ ቪዲዮ መጥቻለሁ ዛሬ ደግሞ እንደምታዩት ቡናዬን በጎን እየጠጣሁ የአሳ ወጥ እየሰራሁ ነው ቆንጆ የአሳ ወጥ አብረን እንሰራለን ቁሌት አለኝ ቁሌቱን ያላሳየኋችሁ ይሄንን ቁሌት ለአንድ ወር የሚሆነኝ ቁሌት ብዬ ሽንኩርት አብስዬ ለወጥ በየአይነቱ የሚሆን በርበሬ ደግሞ የታሸ ቁሌት ያስቀመጥኩት ነበረ የሚጠቅመን እንግዲህ ይሄ እንደዚህ ነው አሁን ወጥ አድርጌ ብቻ ትንሽ ዘይት ጨምሬ በደንብ እየጠበስኩት ነው አሳ አጥንትና ቆዳ የሌለው የሚለውን እሱ በደንብ አድርጌ በሎሚ በጨው በደንብ አጥቤ ዘፍዝፌ ያለሁኝ እሱን ደግሞ እጥብጥብ አድርጌ ተመልሼ እመጣለሁ ቆንጆ የአሳ ወጥ አብረን እንሰራለን አብራችሁን ቆዩ አሁን እዚህ ቁሌት ውስጥ ያለው ሽንኩርት ያው መጀመሪያ ሁሉ ጊዜ እንደምንሰራው ከመጀመሪያ ጀምሮ ስላላያችሁት ብዬ ነው ሁሉ ጊዜ ለወጥ ቆንጆ ቁሌት እንደምንሰራው የበሰለ በደንብ የተጠበሰ ሽንኩርት በርበሬ ነጭ ሽንኩርት አለው በቃና ዘይት እነሱን በወፍራሙ በደንብ ጠብሼ ያኔውንም ሲቀመጥ መጀመሪያም ትንሽ ተቁላልቷል አሁንም በደንብ አቁላላሁት በወፍራሙ አሁን ጥቁር ቅመም ማለት ጥቁር አዝሙድ ፓውደሩን ጨመርኩ ለወጥ በጣም ነው የሚያጣፍጠው እሱን ተጠቀሙ እና እዚህ ጋር ውሃ አለኝ የፈላ ውሃ እሷን ጠብ እያደረኩ በደንብ አቁላላለሁ ማለት ነው አሁን በጎን ቁሌታችንን እየሰራን አሳውን በደንብ አጥቤ እዚህ ጋር በፔፐር ታውል ድርቅ አድርጌዋለሁኝ እዚህ ጋር ዱቄት ጨምርና ዱቄቱ ላይ ጨው እና ቁንዶ በርበሬ ጨምሬ አሁን አሳውን በጣም አላሳንሰውም እንደዚህ ተለቅ አድርጌ እዚህ ዱቄቱ ላይ እናሳልፈውና ልክ አሳ ጉላሽ ስንሰራ አይደል እንደዚህ የምንጠብሰው ብዙ አይነት አሳ ነው የሰራሁት እኔ ቻናል ውስጥ ገብታችሁ ብታዩ እንደዚህ አድርገን አሳ ጉላሽ ሰርተናል የቲማቲም ሶስ ውስጥ ጨመር አድርጎ ማውጣት ነው እሱ ከተጠበሰ በኋላ ወጥ ውስጥ ቁሌት ውስጥ ደግሞ እንደዚህ ስንጨምረው ወጥ ሆኖ በጣም ነው የሚጣፍጠው እና ቀይ ወጥ ሁሉ ጊዜ ስጋ ከመብላት አሳ ይጎዳል ተብሎ የሚታሰብ የሚነገር ነገር የለውም አይደለ ለጤናም በጣም ቆንጆ ነው ስጋ ሁሉ ጊዜ ከመብላት ኢትዮጵያ ምናምን ውድ ሊሆን ይችላል እንደ ልብ ላይ ይገኝ ይችላል እንጂ እዚህ ውጭ ዓለም ላይ ሞልቷል እና በቃ ስናዘጋጀው በጣም ቀላል ነው ሲከተፍም ምንም በቃ ይሄንን አሁን በደንብ አድርገን አቀላቅለን እንጠብሰዋለን በዘይት ውሃ አከልሰዋለሁ በጣምም ቀጭን እንዲሆን አልፈልግም ግን አሳው ከገባ በኋላ ደግሞ በደንብ እናንተ ከተከዋለን እና ይወፍራል ማለት ነው አሁን ይሄንን በጣም ጥንስ አድርጌ ጨውና መከለሻ ነው የቀረው አሁን ይሄንን
ቅንስ አድርገን ቀስ ብሎ እንዲህ ተከተክ እናረጋለን። እዚህ ጋር ዘይት የጋላለኝ ዱቄቱን እዚህ ጋር ከአሳው ጋር በደንብ ቀላቅየዋለን። እንሞክረዋለን አሁን እንትን ማለቱን ማለት ነው። መጋሉን አንዷን አሳ ጨምረን ያኛው ቀስ ብሎ ቁሌት ውስጥ ተከተችን እንጠብሳለን ማለት ነው። አሳ በአንድ በኩል እስኪበስል ድረስ ጠብቀን ነው መነካካት ያለብን። ከነካነው አሁን ይፈርሳል። ስለዚህ ጎልደን የሆነ ከለር ከስር እስከሚያመጣ ድረስ አንነካውም ማለት ነው ስንጠብስ። አሁን እንደዚህ ጎልደን ሲሆን አወጣዋለሁ። በጣም ጠንከር እንዲል ከፈለጋችሁ መቀጠል ነው ማለት ነው። ትንሽ ቁሌታችን እንደዚህ ቆንጆ ሆኖ በስሏል። መከለሻ ጨመርኩበት። መከለሻ አሁን የጠበስነውን አሳ እንጨምራለን። እና ከዚህ በኋላ ውሃ አልጨምርበትም። ጨው ብቻ ነው የቀረኝ። ጨው መጨረሻ ላይ ጨምራለሁ ማለት ነው። እሳቱን ቅንስ አድርጌ በጣም ዝቅ ባለ እሳት ቀስ ብሎ በስሏል። አሁን እዚህ ጋር ጨው እጨምራለሁ። እየቀመስኩኝ ደግሞ አስተካክላለሁ። ይሄንን ይመስላል። በጣም ቆንጆ ወጥ ነው። ደግሞ አቅርበን እናየዋለን ማለት ነው። እሺ በጣም የሚጣፍጥ ወጥ ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ላይክ አድርጉ፣ ሼር አድርጉ። መልካም ጊዜ። ቻው።